ዲቦ በሚባል የገጠር መንደር ውስጥ አይጦች በደስታ ይኖሩ ነበር። የራሳቸው መንደር በመሆኑ በነጻነት ይኖራሉ። ሁሉም አይጥ በየቤቱ እርሻ መሬት ያለው በመሆኑ ጥራጥሬውና ህሉ በየአይነቱ ሞልቷቸዋል። ስራ የሚወዱና እርስ በርስ የሚዋደዱት የዲቢና ዲቦ አይጦች የከተማን ህይወት አያውቁትም። የገና ሰሞን ግን ደርሷል። መንደሩ ሞቅ ሞቅም እያለ ነው። እናጥጤ ሰፈር ያሉ አይጦች ገና በመድረሱ ደስ ብሏቸዋል። የተለያዩ ምግቦችን ለማዘጋጀት ተፍተፍ ይላሉ። አጥጤና ጓደኞቿ በገናለት እንዴት እንደሚደሰቱ እያወሩ ነው። ጣፋጭ ምግቦችን ሰርተው ፍራፍሬዎችን ከእርሻ ቦታቸው ቀጥፈው ከገበያ አዳዲስ እቃዎች ገዝተው ቤታቸውን መንደራቸውን ድምቅ ለማድረግ እየተዘጋጁ ነው። አጥጤ ትንሿን የክር ዘንቢሏን ይዛ ከጓደኞቿ ጋር ገበያ ውስጥ ናት። ገናን የሚያደምቁላትን የቤት ጌጣጌጦችና ሌሎች ጣፋጭ ነገሮችን ለመግዛት ነው ሁሉም ተሰባስበው ወደ ገበያ የመጡት። አጥጤ የምትወደውንና እናቷ ሁሌም የሚዘምሩላትን መዝሙር ለጓደኞቿ ገበያ ውስጥ ዘመረችላቸው። ገበያ ውስጥ እየዘመረችላቸው ያለ ሌሎች ገበያተኞችም በአጥጤ መዝሙር በጣም በመማረካቸው ከርሷ ጋር መተው ከበቧት። እሷም ደስ አላትና እየተንቀሳቀሰች መዝሙሯን ስትዘምር ሌሎቹ ያጅቧት ጀመር። የአይጦች ንግስት ቁመት ረጅሟ ቢዞሽ ገሮች አሏት እሷም በአቅሟ ከማድ ቤት ብትወጣ በድንገት ድመቷ እቅድ ጎዶ ገባች አሽገሮቿን ትታ። ድንገት አፍንጫዋን አንድ ነገር አሸተተ። መዝሙሯን ቀጥ አደረገች። ሌሎቹ አይጦች መዝሙሩ ድንገት በመቆሙ ግራ ተጋብተው አዩዋት። እሷ ግን አፍንጫዋ ውስጥ የገባውን የምትወደውን ቅጠል ሽታ ቀልቧን አስቷት ሽታውን ለማግኘት አፍንጫዋን አስቀድማ መሮጥ ያዘች። በየስፍራው ሽታውን አሸተተች፣ ፈለገች። ወደ ሽታውም እየቀረበች መጣች። አጥጤ ስጋ መጥበሻ ቅጠል ወይንም ሮዝመሪ በጣም ትወዳለች። ሽታውና ጣዕሙ ለሷ ልዩ ነው። እንደ ቅጠሉ የሚያስደስታት የሚያረካት ነገር የለም። እጅ አስቆርጣሚ ቅጠል ነው ለአጥጤ። እንዲህ የምትወደውን የስጋ መጥበሻ ቅጠል ግን በእነሱ መንደር የለም። ከሰዎች መንደር አምጥታ ለማሳደግ ብትሞክርም አልበቀለላትም። አሁን ከየት እንደመጣ እንኳን ያልታወቀው የቅጠሉ ሽታ በአፍንጫዋ ገብቶ ልቧን ሁሉ አስደስቶታል። ልክ እንደ እሷ በደስታ ሲቦርቅ ተሰምቷታል። ሽታው ጋር እየቀረበች ስትመጣ ዋናው አስፋልት ጋር ደርሳ ነበር። አንድ ትልቅ ዘንቢል አንድ ጥግ ላይ ቆሞ አየች። በዘንቢል ውስጥ የተለያዩ ቅመማ ቅመሞችና በዛ ያለ የስጋ መጥበሻ ቅጠል ይዟል። አጥጤ አየችው፣ አገኘችው። አቤት ሽታው እንዴት እንደሚያውድ! አቤት ጣዕሙ እጅ ሲያስቆርጥም! አቤት ልስላሴው! በቃ የምትሆነው አጣች። በሽታ ብቻ አምሮቷ የሚወጣላት ይመስል ሽትት ሽትትትትት አደረገችው። አንዱን አነሳችውና እቅፍ አደረገችው። ደስ አላት፣ አሽካካች። የምትፈልገውን ያህል ለመውሰድ ፈለገችና ቅንጥስ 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 አደረገች። ከስጋ መጥበሻው ቅጠል ቤቷ ወስዳ ምን እንደምትሰራበት እያሰበች በደስታ ተዋጠች። ወላጆቿን እጅ የሚያስቆረጥም ሾርባ ሰርታ ደስ ስታሰኛቸው፣ ጓደኞቿን ጠርታ ጣፋጭ ዳቦ ጋግራ ስትጠራቸው፣ ለመንደሩ ሰዎች ጣፋጭ መጠጥ ሰርታ ኑ በምወደው ቅጠል እንደሰት ብላ ትጠራቸዋለች። አዎ ከምን ጊዜም በላይ ይህ የገና በዓል ለአጥጤ ልዩ ይሆንላታል። ድንገት ግን
ዘምቢሉ መንቀሳቀስ ጀመረ። ደነገጠች። ለመውጣት ብትሞክርም አቃታት። ዘምቢሉም ተዘግቷል። ባንድ በሚያስፈራ ድምፅ ያለበት ነገር ውስጥ እንደገባች ተረዳች። ከዚህ ወደዚህ ወደዛ፣ ደግሞ ወደዚህ ወዲያ እያደረገ ያነ ጥራት ይጥላት ጀመር። የት ገብታ እንደሆነ ልትረዳ አልቻለችም። ቢቢቢቢ የሚል ድምፅ ደግሞ ደጋግሞ እያሰማ በሚጓዝ ነገር ውስጥ እንዳለች ግን ገብቷታል። ሰዎች መጓጓዣ የሚሉት ነገር ይሆን እንዴ? አለች። ዘምቢሉ ታዲያ መጓጓዣ ውስጥ ምን ያደርጋል እያለች ማሰብም ጀመረች። ልቧ ግን የጠረጠረውን ነገር አስፈራት። መንደሯን ዲቢና ዲቦን እየራቀች መሆኑን ስታስበው በጣም ደነገጠች። ከመንደሯ ወጥታ አታውቅም። ከእናቷና ከአባቷ ተለይታም አታውቅም። የዲቢና ዲቦ መንደሯን በጣም ትወደዋለች። ባህሏንና አኗኗሯዋን ስለምትወደው ሌላ መንደር ሄዳ ለመኖር አንድም ቀን አስባ አታውቅም። በዲቢና ዲቦ ውስጥ ደስተኛ ናት። እርስ በርስ ፍቅር አላቸው። ሰላም ያለው መንደር ነው። ታዲያ አሁን ሳታስበውና ሳትፈልግ ርቃ እየተጓዘች ነው። በመኪና ወደማታውቀው ሩቅ አገር እየሄደች ነው። ከዘምቢሉ ለመውጣት ታገለች። ብዙ ተንፈራገጠች። በኋላ ግን አቃታትና ከስጋ መጥበሻው ቅጠሉ ላይ ተቀመጠች። ለአንድ ቅጠል ብላ መውጣት የማትችልበት ችግር ውስጥ ገባች። ምን ያጋጥማት ይሆን? አጥጤ ከዘምቢሉ ለመውጣት ታገለች። ብዙ ተንፈራገጠች። ኋላ አቃታትና ከስጋ መጥበሻው ቅጠሉ ላይ ተቀመጠች። ለአንድ ቅጠል ብላ መውጣት የማትችልበት ችግር ውስጥ ገባች። ድንገት ጸጥ አለ። የመኪናው ጩኸት ጸጥ ረጭ ሲል ከዚህ ወደዚያ ማለቷ ቆም አለላት። ልቧን ያስ አደረገችና አዳመጠችው። የሰው እግር ኮቴ ብቻ ነው የሚሰማው። ተንፈስ አለችና ከዘምቢል ውስጥ ለመውጣት አሁንም ታገለች። ግን አንድ የእናትች ዘምቢሉን ያስ አድርጎ መንገድ ጀመረ። በዚህን ጊዜ ራሷን ከዘምቢሉ ብቅ አድርጋ አወጣችና ዙሪያዋን መቃኘት ጀመረች። አጥጤ አይታው የማታውቀው ሀገር እንደመጣች ተረዳች። እንደ እሷ መንደር እንደ ዲቢና ዲቦ በአረንጓዴ የተከበበ ሳይሆን ግራ በሚያጋባ ነገር የተሞላ እንደሆነ አየች። ባለዘንቢሏ እናት ሳያያት ቀስ ብላ ከዘንቢሉ ወጣችና ወደ መጣችበት ወደምትወደው ወደ ዲቢና ዲቦ ለመመለስ ወሰነች። ድንገት አንድ ጥቁር ነገር እየተሽከረከረ ከፊቷ ሲመጣ ደንግጣ ስትሸሽ፣ ሌላም ተመሳሳይ ተሽከርካሪ አራት እግር ብቅ አለ። አንዱን ስትሸሽ ሌላው ሊገጫት ሲሞክር፣ ስትሸሽ አንድ ጥግ ጋር ደረሰች። በትልቁ አስፋልት መንገድ ላይ እየተሽከረከሩ ሊገጫት የነበሩት መኪናዎች፣ ጎማዎች ነበሩ። በህልሟ እንኳን እንዲህ አይነት አስፈሪ ነገር ገጥሟት አያውቅም ነበር። እየፈራች መንገዱን ይዛ ስትሄድ ደግሞ በጣም በርካታ እግሮችን ማለፍ ነበረባት። በተለይ ደግሞ ሹል የሆነው የሴቶች ታኮ ጫማ እንዳይረግጣት ጥንቃቄ እያደረገች ወደማታውቀው መድረሻዋ መጓዝ ያዘች። እያንዳንዱ እግርን ስትጠነቀቅ፣ ሌላው ደግሞ የሚሸት ጫማ አርጎ አትሲ እያለች አለፈች። የሰው ልጆችን እግር እየተሽለከለከች ለማለፍ ብትሞክርም አንዱ ወደዚያ ሲያባርራት፣ ሌላው ደግሞ ወደዚህ ገፈትራታል። ማንም ሰው ቁብ ሳይሰጣት ሳታስበው አንድ አውቶቡስ መሳፈሪያ ፌርማታ ጋር ደረሰች። እየተንቀጠቀጠችና እያለቀሰች ፌርማታው ስር ድብቅ አለች። ፌርማታው ደግሞ የቆሻሻ ማጠራቀሚያ የሆነ ቦታ ነበርና ጥውልውል አደረጋት። የጫማዎቹን ሽታ ስታልፋቸው መልሶ ትልቅ ቆሻሻ ቦታ በመምጣቷ ግራ ገባት። ምን አይነት አገር ነው የመጣሁት? ቆሻሻ ነው እንዴ? እዚህም ቆሻሻ፣ እዛም ቆሻሻ፣ የሰዎቹ ጫማ ቆሻሻ። ወይ አገሬ እያለች ታዘበች። ትንሽ ትንፋሿን ዋጥ አደረገችና አካባቢዋን ማየት ጀመረች። ሰዎች በፍጥነት ይሄዳሉ ይመጣሉ፣ አይነጋገሩም፣ ሰላምም አይባባሉ። ግራ እንደተጋባች የማይተዋወቁ ሰዎች የሚኖሩበት አገር እንዴ? እንዴት አንድ ላይ የኖሩ እንደኛ ሰላም አይባባሉም? አለች። ጽዶች ተቆርጠው
የሚያብለጨልጭ ነገር ተሰቅሎባቸው ማይች በድንጋይ የተገነቡ ሰማይ የሚደርሱ ቤቶች በብርሃን ደምቀው ሰጣይ እናቷ ምትላት ነገር ትዛላት አብራቅራቂ ነገሮች ደስታን አይፈጥሩም የኔ ልጅ የሚለው የእናቷ አባባል ለዚህ ለመጣችበት ሀገር የሚሆን መልስ መሰላት ከተከመረው የቆሻሻ ስብስብ ውስጥ መንኮሻኮሽ ሰማችና ቀስ ብላ ዞር አለች በቆሻሻ ውስጥ ድመቶች ይተረማመሳሉ አይኗን ማመን አቃታት እነዛ በዲቢና ዲቦ ያሉ ድመቶች እንኳን እንደዚህ በቆሻሻ ውስጥ ሊኖሩ ቀርቶ ቆሻሻ የሚባል ቃል እንደማያውቁ አሰበችና ሳቅ አለች ዲቢና ዲቦ ንጹህ በመሆኑ ለሁሉም እንስሳት ህይወት ምቹ ነው ምቹነቱ ደግሞ እርስ በርስ እንዲዋደዱና እንዲጠባበቁ አድርጓቸዋል ይህ ደግሞ መንደራቸውን ንጹህና ሰላማዊ እንዲሆን ማድረግ አስችሏል የሚል ድምፅ ሰማችና በድንጋጤ ወደ ኋላዋ ሽሽት አለች አጠገቧ ትልቅና ግዙፍ ቡራቡሬ አይጥ ቆሟል በጣም ወፍራም አይጥ አይታ ስለማታው ግራ ተጋባች አይኖቹ ሰማያዊ አፍንጫው ቡኒ እና ጆሮቹ ጥቁር ናቸው እንግዳ ነሽ መሰል አይደል አላት ፈገግ እያለ ኦ ሳላስበው ነው እዚህ የተገኘሁት አለች ፈራ ተባያለች ከቅድም ጀምረው እያየውሽ ነው መኪናዎቹ ሊገጩሽ ሲሉ ጫማዎቹን ለመሸሽ ያደረግሽውን እያየው እየሳኩብሽ ነበር አላት አሁንም በፈገግታ በተሞላበት ንግግር እንዴት ልትረዳኝ ይገባህ ነበር እንጂ እንዴት ትስቅብኛለ ምን አይነት ሀገር ይሆን የመጣሁት ብላ ፊቷን አዙራ መሄድ ጀመረች ትልቁ አይጥም ማሾፉን ተወት አድርጎ ወደፊቷ በመሄድ ይቅርታ እባክሽ ይቅርታ አድርጊልኝ ቁሪጥጥ ይባላለሁ ከአሁን በኋላ ግን እረዳሻለሁ ችግር የለም አላት አጥጤ ይባላለሁ ደስ ከሚለው ዲቢና ዲቦ መንደር ነው የመጣሁት አለችው ፊቷ በመንደሯ ናፍቆት እየተሞላ ዲቢና ዲቦ እንዲህ አይነት መንደር አላውቅም አላት አጥጤ ስለ መንደሯ ለመናገር ብዙ ሰዓት ፈጀባት እሱም አጥጤ የምትነግረው እውነት አልመሰለውም ሁሉም እንስሳት በተለይ ደግሞ ትልቅ የአይጦች መንደር መሆኑን ሲሰማ በጣም ነው የተገረመው አይጦች በሰው ቤት እየተደበቁ ይኖራሉ እንጂ የራሳቸው መንደር እንዳላቸው ማመን አቃተው ሊያውም እርሻ አርሰው አትክልትና ፍራፍሬ አብቅለው ልክ እንደ ሰው እየተሰባሰቡ የሚኖሩበት መንደር እንዳለ ሲሰማ ለመጀመሪያ ጊዜ ነበርና በጣም ገረመው አንድ ትልቅ መኪና ባጠገባቸው ሲያልፍ አፍንጫው ውስጥ አንድ ነገር ገብቷው ወደው የሚወደው የአይብ ሽታ ነበርና ሽታው ከየት እንደመጣ ገባው አጥጤ ሳይሰናበታት እየሮጠ ወደ መኪናው ሄደ ከመኪናው ጀርባ ሲወጣ ቆሻሻው ውስጥ ጥልቅ ሲላየችው ፊቷን መለስ ስታደርገው ቆሻሻው ውስጥ የነበሩት አራት ድመቶች ዙሪያዋን ከበዋት ነበር የሚያስፈሩ ትላልቅ ድመቶች አይናቸውን አፍጥጠው ጥፍሮቻቸውን ዘርግተው ተዘጋጅተው በጥንቃቄ እያዩዋት ነበር ድንገጠች ልታመልጣቸው እንደማትችል አወቀች እነሱም ቀስ እያሉ እየተጠጓት ሲመጡ ሰውነቷ እየተንቀጠቀጠ ወደ ኋላ መሸሽ ጀመረች ፊቷን መለስ ስታደርገው ቆሻሻው ውስጥ የነበሩት አራት ድመቶች ዙሪያዋን ከበዋት ነበር የሚያስፈሩ ትላልቅ ድመቶች አይናቸውን አፍጥጠው ጥፍሮቻቸውን ዘርግተው ተዘጋጅተው በጥንቃቄ እያዩዋት ነበር ድንገጠች ልታመልጣቸው እንደማትችል አወቀች እነሱም ቀስ እያሉ እየተጠጓት ሲመጡ ሰውነቷ እየተንቀጠቀጠ ወደ ኋላ መሸሽ ጀመረች ድንገት ከየት መጣ ሳይባል መሃላቸው ብቅ አለ በሚያስፈራ መልኩ ሲጮህ ድመቶቹ በፍርሃት በቅጽበት ከአካባቢው እልም ብለው ጠፉ በእርግጥ በድመቶቹ መሃል በመገኘቱ ሳያስበው በድንጋጤ ጮኸው ጩኸት ራሱንም አስደንግጦታል እንኳን ድመቶቹን በቆሻሻ መኪናው ላይ ሆኖ አጥጤ በድመቶች መከበቧን ሲያይ በፍጥነት ነበር የመጣው ድመቶቹን ቢፈራ እቺን ምስኪን አይጥ ግን በእነሱ እንድትበላ መፍቀድ እንደሌለበት አምኗል ጀግና አይጥ ነህ ብላ ደነቀችው አጥጤ እሱም ደስ አለው
ከዛም ስለሚኖርባት ከተማ ያስረዳ ወደ ቤት ወሰዳት ቁርጥጥ የሚኖርባት ከተማ ጣፋጭ ሆኖ ዘመናዊ ምግቦች የሚገኙበት በደመቁ መብራቶች ባጌጡ መንገዶች ላይ መንቀሳቀስ የሚቻልበት ቢሆንም ግን በብዙ ስጋቶች ውስጥ የሚኖርባት ከተማ ነች ስራ መስራት የሚባል ነገር የለም የኛ የሚሉት እርሻም ይላቸው እርስ በርስ አይግባቡም ሁሉም የራሱን ህይወት ነው የሚኖረው ያይጦቹ ኑሮ እንዲህ ነው በከተማው ከሰዎች ቤት ምግብ በመስረቅ የመንገድ ቆሻሻ ውስጥ ያሉ የተጣሉ ምግቦችን በመፈለግ ከሰዎች ጋር ድብብቆሽ በመጫወት እንደሚያሳልፉ ነገራት አጥጤ በጣም ገረማት የከተማ ህይወት ለአይጦች እንደማይሆን ገና እግሯ እዚህ እንደረገጠ ነው ያወቀችው አሁን ደግሞ እሱ ከነገራት በኋላ ወደ ቤቷ ወደምትወደው ዲቢና ዲቦ ለመሄድ በጣም ጓጓች እንደ ዲቢና ዲቦ መንደር የሚሆንላት እዚህ ዓለም ላይ የሚገኛል መሰላትም ሁሉም እንደ ቁርጥጥ ከተማ ግርግር ብቻ እንደሚሆን እርግጠኛ ሆነች ዛሬ እኔ ቤት ግብዣለሁ ነገ ግን ነው የማይደል ጓደኞቼን ቤት ይጠርቻለሁ አንቺ ደግሞ የክብር እንግዳዬ ነሽ አላት ለሰውነቱ ጥሩ ያልሆኑ ምግቦችን ስለሚያዘወትር በጣም በመወፈሩ መንገድ ሲሄድ እየተንገዳገደ ነው ሆዱ እንደ ከበሮ ትልቅና እግሮቹ ደግሞ ጥንጥዬ ናቸው እኛ አይጦች ጥራጥሬ ፍራፍሬ አትክልት ስንበላ ደስተኞችና ቀልጣፎች እንሆናለን አንተ እንደዚህ ወፍራም የሆንከው ፈጣንና ቅመማ ቅመሞች የበዙበት ምግብ ሁሌም ስለምትበላ እኮ ነው እያለች መከረችው አጥጤ እሷ ትክክል ናት እሱም ያውቀዋል ግን የከተማን ህይወት ይወደዋል በሰዎች ጓዳ መኖሩን በስጋት ውስጥ ማለፉን ይወደዋል ዘመናዊ ምግቦችን መመገብና መወረቁን ይወደዋል የሰዎችን የመኪና ትርምሱን በደንብ ይወደዋል ለምዶታል እኛ አይጦች ነን የእነሱን ኑሮ መኮረጅ የለብንም የራሳችንን ባህልና ተፈጥሮ እየጠበቅን በደስታ መኖር አለብን እኛ ጋር እንሂድ ዲቢና ዲቦ ሂደን እንኖር ሁላችንም አይጦች በሰላም በፍቅር እንኖር አለችው ቤቱ ሲደርሱ ጓደኞቹ ቀድመው ጠበቁት የቁርጥጥ ቤት የአንድ ሰው ቤት ጓዳ ውስጥ በተቆረቆረ ትንሽዬ ጉድጓድ ውስጥ ነው በደንብ መተንፈሻ የለውም እንደፈለጉ መንቀሳቀስ የማይቻልበት ቤት ነው አጥጤ እንደዚህ አይነት ያየጥ ጉድጓድ ስትገባ የመጀመሪያዋ በመሆኑ ጭንቅ አላት ቤቱ በተለያዩ ምግቦች ተሞልቷል ሁሉ ምግቦች ከሰዎች ተሰርቀው እንደመጡ ያስታውቃል ግማሽ ሩብ ጥንጥዬ ሙሉ የሆኑ ናቸው ቺዝ ኬክ ዳቦ ማር የተቀባ ቂጣ የተቆረጠ እንጀራ የተገመሰ ካሮት እግሮቹ የተበሉ ካልሲ ትንሽ የቀረው ስፖንጅ ሁሉም እንደ ምግብነት በጠረጴዛ ላይ ተደርድሯል ሁሉም አይጦች ድርሻቸውን አንስተው ሲመጡ አጥጤ ግን የመብላት ፍላጎቷ ጠፍቶ ነበር እንደዚህ ያለ ምግብ በልታ ስለማታውቅ የሚያማት የሚጎዳት መሰላት ጓደኛዋ ቁርጥጥ እንዳያዝንባት ብላ የተገመሰውን ካሮት አነሳች እሱ ግን ድንገት ከጉድጓዱ ወጥቶ ሄደ ተመልሶ ሲመጣ በእጁ በርከት ያለ የስጋ መጥበሻ ቅጠል ወይንም ሮዝመሪ ይዞ ነበር እንኳን ወደኛ ከተማ በሰላም መጣሽ ይኸው የምትወጂውን አምጥቼልሻለሁ ጓደኞቼ መልካም በዓል ይሁንላችሁ ብሉ ጠጡ ነገ ደግሞ ሌላ ቀን ነው አላቸው በደስታ አጥጤ በጣም ደስ አላት ከሀገሯ ያስወጣትን ሮዝመሪን በዚህ ቀን በስጦታነት ስላቀረበላት ደስታዋ ወደር አልነበረውም እያጣጣመች ቁርጥም ምጥጥ አደረገችው ሽታውን እየማገች በላች እንዴት እጅ የሚያስቆረጥም ቅጠል ነው ሁሉም በልቶ እንደጨረሰ አጥጤ ከተቀመጠችበት ተነሳችና ከሁሉም ፊት ቆም አለች ጉሮሯን ሳልሳል አረገችና በፈገግታ የምትወደውን መዝሙር መዘመር ጀመረች አይጦቹ በጣም ተደንቀው አፋቸውን እንደከፈቱ ምንም ሳይንቀሳቀሱ አዩዋት ሰሟት የአይጦች ንግስት ቁመት ረጅሙ ብዙ አሽከሮች አሏት እሷን በአቅሟ ከማድ ቤት ብትወጣ በድንገት ድመቷ እጉድጓዷ ገባች አሽከሮቿን ትታ ዘምራ ስትጨርስ ሁሉም ቀጥ እንዳለ ጸጥ ረጭ እንዳለ ነበር
በህይወታቸው እንደዚህ ያለ ድምጽ እንደዚህ ያለ መዝሙር እንደሷ ያለ ድምጻዊ አይጥ አይተው ሰምተው ስለማያውቁ ደነቃቸው። ከደቂቃዎች በኋላ አግራሞታቸው ወደ ደስታ ተቀይሮ አጨበጨቡለት። ደግማ እንድትዘምርላቸው ገፋፏት። እሷም ሁሉም አይጦች አብረዋት እንዲዘምሩ ጋበዘቻቸው።